እንዴት ነው በተጠፋፋንበት ሰዓት ላዳር ወይ ለትዳር ምናምን ይሆናል ተገኘ? ያልሹ ባይገባኝም ስገምት ባል አላገኘሽም ወይ ለማለት ይመስለኛል። ምን ይኸው ዘንድሮ እንድኮ ባል ሳይሆን አባል ቤት ባል ራስ ነው ሚስት ደግሞ ዘውድ ናት ነው የሚለው መጽ ስለዚህ አናቱ ላይ ዘውድ አድርጎ የሚያስቀምጠኝ ባል ነው የምፈልገው። ከፈለገ እርግብግቢትሽ ላይ ይምጣ። እሺ አሁን አገኘሽ ወይ ነው ጥያቄ? ጊዜ ሲደርስ ይገኛል። እስካሁን ግን አላገኘው እና አናትክ ላይ ወጥቼ ካልጨፈርኩብህ እያልሽ ከየት ልገኝልሽ? ካለበት ነው የሚገኘው። ይኸውልሽ ይልቁኑ አንቺም ዘውድ ነኝ ብለሽ አናቱ ላይ ወተሽ በነገር አጥሉ ብለሽ እንዳትደፊው። እሱም እግሬ ስር ሁኚ ለሁለታችሁም አማካኝ ቦታ ወገብ ስለሆነ ወገብ አካባቢ የሚሆንሽን ፈልገሽ ጠበቅ ብታረገሻልሽ። ያው በሌላ አማርኛ ለአልጋ የሚሆንሽ ማለትሽ አይደለም? አልፈልግም። ይኸውልሽ የዘንድሮ ባል ዘውድ ሁኚ አናትክ ላይ ልውጣ ስትይው እሺ ቢልሽ እንኳን ከፍ አድርጎ ሊፈጠፍጥሽ። ስለዚህ ወገብ አካባቢ የሚሆንሽን ፈልገሽ ጠበቅ ብታረገሻልሽ። አይሻለኝም? አንቺ ከፈለግሽ ወገብ አካባቢ የምታጠብቂለት መፈለግ ትችያለሽ። እኔም አልፎ አልፎም ቢሆን እያገኘሁ ግን አንቺ አቋምሽ ከሆነ እኮ እንደ ማሽን ቡና እንደወረድኩኝ ነው እያልሽ ነው ማለት ነው? ማለትማ የፋብሪካው ነኝ የትም ያልተነዳው 00 ነኝ እያልሽ ነው ወይ?